አዲስ ዓመት አዲስ ተማሪ አዲስ ተማሪ እንኳን ለ2015 የአርነት ዓመት በሰላም አደረሳችሁ። የምስጋና ቀኔ ሆን ዘመን ተሰጥቶናል እንደን ዘመር ዛሬ ዳብሴ ለማላማቼ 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 በአኖይንቲንግ ቲቪ ቻናል ያላችሁ በመላው ዓለም የምትኖሩ ዛሬ በዚህ ቀን 2015 ላይ የታወጀውን አዋጅ ከቅዱሳን ጋር ሁላችን ይዘን እያከበርን ነው። በቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ 2015 the year of liberty ወይም የነጻነት ዓመታችሁ ነው። እግዚአብሔር አምላክ ሰባት ነገሮችን ያደርጋል። መልእክቱን እየሰማችሁ አሜን በሉ። 2015 ዓመተ ምህረት የአርነት ዓመታችሁ ነው። አሜን። እንኳን ለ2015 የአርነት ዓመት በሰላም አደረሳችሁ። አሜን። ጥያቄ ጠይቃለ። አሜን አሜን አሜን። ይህም መዝሙር መዝሙር አብረን እንዘምራለን። ከመዘመራችን በፊት አዋጁን ጧፉን እንደያዘ ነው። ፕሮፌሲ ነው። ተናገሩት። 2015 ትልልቅ ነገር ከእግዚአብሔር ጠብቃለሁ የሚል ሰው አፉን ከፍቶ ምላሱን አንቀሳቅሶ የትንቢቱን አዋጅ ከኔ ጋር ያውጃል። ሁላችሁም 2015 የአርነት ዓመቴ ነው ትላላችሁ። ሶስት ጊዜ 2015 የአርነት ዓመቴ ነው። ድገሙ። 2015 የአርነት ዓመታችን ነው። 2015 የአርነት ዓመቴ ነው። አለም ለሞለኛ ጽዋይንም ደግሞ ጌታ ሞልቶለኛ በሞት ጠላት የቱ ያስፈራኛል ለእረኛዬ ጩኸት ያለው ለጌታ ነፍሴ ለመለመቼ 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 ጌታ ስላገኘቼ ለመለመቼ ለመለመቼ ነፍሴ ለማለማቼ ይወቴ ከምጡ ተጣምባል ለመለማለው ሰብይ ነፍሴ ለመለማቼ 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 ጌታ ስላገኘቼ ለመለማቼ ለመለማቼ ነፍሴ ለመለማቼ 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 ጌታ ተደስቻለሁ ረካው በቃ ወረጠጥሜ
በለመላመቴ ነፍሴ ለመለመቼ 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 ፕሮግራም ጌታ ስላገኘቼ ለመለመቼ ለመለመቼ ነፍሴ ነፍሴ ለመለመቼ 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 ጌታ ስላገኘቼ ለመለመቼ Yeah, I get it too. Wait now, I listen, I say,
ተጀምሮ ያለ የነበረ ዙፋኑ ዘሮ ከቻ ተደፈረ ጉልበት ያለው ሁሉ ቢበረከክለት አጋንንተስ ቢቀጠቀጥ እሱ የዘጋውን የሚከፍት የለም የከፈተውን ቢዘጋ የለም በሰማይ በምድር የሌለው አቻ ለመጨረሻ ኢየሱስ ኢየሱስ ብቻ ፊቱ እንደ ፀሐይ ሁሉም ያበራል ከባራዶ ይልቅ ጸጉሩ ነጭ ነው ዓይኖቹ እንደ እሳት እንደ በልባል ናቸው እንደ ብዙዎች ድምፁ አስፈሪ ነው እታንሳለ በክብር ቢያየው ፊቱ ወደኩኝ ኢየሱስ እንደ ሞተ ሰው ኢየሱስ ይሄ ነው ንጉሥ ኢየሱስ እንዲህ ነው ንጉሥ ኢየሱስ ይሄ ነው ንጉሥ ኢየሱስ ጩኸት ለንጉሥ ክብር ለንጉሥ ጩኸት ለንጉሥ ክብር ለንጉሥ የታን ጩኸት ያለው የታን የደስታዬ ንጉሥ ለሆነው ጌታ የደስታዬ አረ ጩኸት ያንሷል እርት እንዲህ በል በንጉሥ ፈረስ ላይ ተቀምጦ በንጉሥ ፈረስ ላይ ተቀምጦ ድፋሙን እሱ ተወግዶ አይሰማም በንጉሥ ፈረስ ላይ ተቀምጦ በንጉሥ ፈረስ ላይ ተቀምጦ ድፋሙን እሱ ተወግዶ መለከት ይነፋ ይታወች አዋጅ መስቀል ላይ ሞት ይደዋል በፊቱ ሞደቅ እየጨመርክ እንደ ከሆነ በፊቱ ሞደቅ እየጨመርክ እንደ ከሆነ ወደላይ በንጉሥ ፈረስ ላይ ተቀምጦ በንጉሥ ፈረስ ላይ ተቀምጦ አይሰማም እድፋሙን እሱ ተወግዶ አልሰማም ጩኸት በንጉሥ ፈረስ ላይ ተቀምጦ በንጉሥ ፈረስ ላይ ተቀምጦ እድፋሙን እሱ ተወግዶ ጩኸት ያለው መለከት ይነፋ ይታወጅ አዋጅ መስቀል ላይ ሟችም ቀይሮልኝ በፊቱ ሞደቅ ከጀመርክ ከሆን በፊቱ ሞደቅ ትነካውና ዝነርባ ትነካውና ትነካውና አረጭወት ድነ ትነካውና ስለዚህ ስለዚህ አይወድቁም አንወድቅም ከዛሬ ጀምሮ ገና ይነፋሉ ቀባቱ ጨምሮ መንፈሱ ጨምሮ ዘራፍ ኑማና ማሻካራ ለበረ ዘራፍ ዘራፍ አሜን አሜን መልካም በዓል ይሁንላችሁ አኖይንቲንግ ቲቪ